ጤና ይስጥልን ሳምራች ፊልም ፕሮዳክሽን ከኢትዮጵያ ቴሌቪዥን እና ሬዲዮ ጋር በመተባበር የሚያቀርብላችሁ ትዕይንት የተሰኘ መዝናኛ ፕሮግራማችን ነው። ፕሮግራሙን በማስተዋወቅ እስከ መጨረሻ አብራችሁን ቆዩ። ቤላ ጸጋይ ነኝ። አብራችሁን ቆዩ። ዛሬ እንደምታዩት የመስቀል በዓልን ከተለያዩ የውጭ ሀገር ዜጎች ጋር አብረን እያከበርን እንገኛለን። ዌልካም ባይ Welcome by in your language. Ah, is my language. Yeah. Chukahamnida meskal day. Betam turu. Betam gobes. Mesekanalo. Welcome abetalo. Chukahamnida meskal day. ቀራሚ ፕሮግራማችን የሚሆነው የጥቁር እንግዳ ሲሆን በውስጡም ከባለፈው ሳምንት የቀጠለውን የቅዱስ ጊዮርጊስ አስጨፋሪያችን ነውና የቡናውን አዳና ይዞላችሁ ቀርቧል። ተከታተሉት። እንደም ደጋፊዎችን በሺ የሚቆጠሩትን እየመረው ሳን ጆርጅ ነው መለያችን አርማችን ይያልኩ ነው ከ10 አመት በላይ ሆነኝ። እኔ በሺዎች የሚቆጠሩ ሰዎች እመራለሁ። ሁሉንም በእውና ፍቅር አስጨፍራለሁ። አሄ እሰሳ ቡና ልብ ድካም ያመጣል ስለሚባል አልጠጣም። ጎርጊስ መደገፍ ያው ነው ውስጥ አይቀበለው። አዴ ለመጀመሪያ ጊዜ ወደ አዲስ አበባ ስቴዲየም ስትመጣ ሚስማር ተራ ጋር የጨፈርከውን ዘፈን ታስታውሳለህ? ወደ መጀመሪያው ስቴዲየም ስትመጣ አላስታውስም። የቀበሌ ውድድር ላይ ገና ወደ ስቴዲየም ሳልመጣ የሰፈር የየቀበሌው ጨዋታ ነበር። እዛ ላይ ዘፈንኳት ዘፈነች። እዚህ ስመጣ አላስታውስም። አነ ፔፕየን አነ አጥንኩብን አነ በቃ እንደዚህ ያለች ምትይር ዘፈነች። ወደ ስቴዲየም መተ ያስጨፈርክበት መቼ ነው? ቦታውስ የት አካባቢ ነው? ማስጨፈር የጀመርኩት በ1992 ምናምን አካባቢ ነው። በደንብ ማስጨፈር የጀመርኩት ከዛም በፊት ያው ከደጋፊው ጋር ጨፍር ነበር እና 92 አካባቢ ነው በደንብ ማስጨፈር የጀመርኩት። ሳስተፍር መጀመሪያ የነበረው በቦታ ሚስማር ተራ ነው። ሚስማር ተራ ሁለት ቦታ ተከፍለን ነበር። የቡና ደጋፊ እና የጊዮርጊስ ደጋፊ ጎን ለጎን ሆነን የምንጨፍረው እና ስለዚህ መጀመሪያ ሳስተፍር የነበረው ቦታ ሚስማር ተራ ነው። ከዛ በኋላ በጓደኞቼ አማካይነት ወደ ካታንጋ እንድመጣ ተደረኩኝ እና ካታንጋ አሁን ያለውበት ቦታ ካታንጋ ነው። አዴ ሚስማር ተራ ላንተ ምን አይነት ስሜት ይሰጣል?
እዛው ቦታ ጀምረህ እዛው ቦታ ነው ተረስከው ዋጋው ረከስ ስለሚል ነው ነው ሌላ ምክንያት አለ ሚስ ማርተላ ለኔ አይኔ ነው አንደኛ የትዳሪ መሰረት ሚስ ማርተላ ነው ሚስ ማርን በምንም ልገልጸው አልችልም የሰው ፍቅር ብትል አክብሮት በቃ እኔ እንጃ ቃላት የለኝም ለኔ ግን በቃ ህይወቴ ማለት ይችላል ሚስ ማርተላ ካታንጋ ላንተ ምን አይነት ስሜት ነው የሚፈጥረብህ? ካታንጋ ምንድን ነች ላንተ? ካታንጋ ለኔ ሁሉ ነገር ነች። ካታንጋ ማለት ለኔ ህይወቴ ነው። ካታንጋ ማለት ከብዙ ትላልቅ ሰዎች ከብዙ የኢትዮጵያ ህዝብ ከህፃን ትልቅ ትንሹ አዋቂ ከሁሉም ጋር አስተዋወቀኝ የኔ የህይወቴ መሰረት የሆነ ቦታ ነው ነው አሸናፊ ቅዱስ ጊዮርጊስ ደጋፊ ናቸው የተሸነፈለት ቤት ውስጥ ምንድነው የሚያደርጓችሁ 11 አችንም የጊዮርጊስ ደጋፊ እንድንሆን ያደረገን ወላጅ አባታችን ነው ወላጅ አባታችን ለቅዱስ ጊዮርጊስ ልዩ ፍቅር አለው ስለዚህ አባታችን ሁሉ ጊዜ ወደ ስቴዲየም መጥቶ ጊዮርጊስ ባሸነፈ ቁጥር ሁሉ ጊዜም በእጁ የሆነ ነገር ይዞልን ይገባል ወደ ቤት ጊዮርጊስ ማሸነፉና መሸነፉን ምናቀው በወላጅ አባታችን ነው የተሸነፈለት አባታችን ማንንም ሰው ያናገርም ቀጥታ ወደ መኝታ ቤቱ በመሄድ ከመተኛት ውጪ ሌላ ነገር አይመርጥም አዴ ከኛ ክለብ የበለጠ ተጫዋች እንደሌላችሁ ማንንም ያቃል ግን በእናንተ ክለብ ውስጥ ማለት ነው ለክለባችን ወሳኝ ተጫዋች ነው ብለህ የምታምነው ተጫዋች ማን እንደሆነ ልትነግረኝ ትችላለህ? ከውና ተጫዋቾች ውስጥ ውስጤም ሁሉም ከውስጤ የማይወጣው ኢንጂነር ካሳ ያረግ አበባዮ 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 የቦና ልጅ አጫጭሮቹ እናከፋሉ እንደ ሌቦቹ አቡና አበባ አቡና አበባዮ እኔ ቡናን በመደግፍበት ጊዜ ሁሌም ነው የሚያስደስተኝ አንተስ ጊዮርጊስ መቼ ነው ጮቤ ያስረገጠ ወይም የሚያስደስተ? ጊዮርጊስ ያሸንፍ በጣም ጮቤ ረቀጥኩበት እና የማረሰው አጋጣሚ በ1995 ዓመተ ምህረት የበላነው ዋንጫ ነው እንዲሁም ፌንት ራሴን እስክስት የሆንኩበት ዋንጫ በጣም ማስታውሰው እሱ ነው ያ በልክ እንዳሁኑ ፕሪሚየር ሊግ በጣም ጭንቅንቅ ውስጥ የነበረ ጨዋታ ነበርና ያንን ጨዋታ በደህት መብራቱ አማካይነት በክንፌ ተሻገረ ኳስ ከኬንያ ያስመጣ ነው ኤሪክ ሙራንዳ የተባለ ተጫዋች ባለቀ ሰዓት 35 ሰከንድ ሲቀረው ጎሉን አግብቶ እንድናሸንፍ አድርጎን የዋንጫ ባለቤት አድርጎን በጣም ማትረሳው ተጫዋች ጎበዝ የምትለው ተጫዋች የጊዮርጊስ ማሊያ ለብሶ እንዲጫወት የምትፈልገው ተጫዋች ማን ነው? ተቃራኒ ቡድን በጣም ፈረው ተጫዋች ነው ወደኛ ቡድን ቢመጣ ይሻላል ብዬ የምለው ያው የበረኞች ጥንካሬ ጎልቶ ባልወጣበት ሰዓት ላይ
ጠንካራ የነበረው በረኛ አሊ ረዲ ነው። አዴ መቼስ ጊዮርጊስ ገና ማሊያው ሲገባ ተፈሩታላችሁ። የቅዱስ ጊዮርጊስ ተጫዋቾች ገና ከመልበሻ ክፍል ወጥተው ወደ ሜዳ በሚገቡበት ሰዓት ላይ ውይ መጣ እናም ብለ ፈርተው መጣቆ ተጫዋች ለተነግረኝ ትችላለህ? አሸናፊ ሲሰን በተፈጠረው አከል ጉዳተኛ ነህ። እዚህ ቦታ ላይ ብዙ ሰው ተመራለ ምንድነው የሚሰማ? ወለድ እንደዚህ ሆኜ ነው የተወለድኩት። በተፈጠረው አከል ጉዳተኛ መሆኔ ግን እኔን አልጎዳኝም። መንፈሰ ጠንካራ ነኝ። ከጠንካራ ቤተሰብ ውስጥ ነው ያደኩት። ጠንካራ ማህበረሰብ ውስጥ ነበርኩኝ። እነዛ ነገሮች ሁሉ ተደራርበው ጥንካሬን እዚህ አዲስ አበባ ስቴዲየም ላይ ማንኛውም አካል ጉዳተኛ ከማንኛውም እኩል ማለት ነው ማሸነፍና መውጣት እንደሚችል በእግዚአብሔር ኃይል አሳይቻለሁ። በዛም እግዚአብሔር አምላክን አመሰግናለሁ። ጊዮርጊስና ቡና ኢራንና ኢራቅ ናቸው። ሳዳምና ቡሽ ናቸው። ምንድን ናቸው ላንተ? ሉላ ቢራ ዋንታ ለስበላ በእኔ አስተሳሰብ ጊዮርጊስ እና ቡና የሁለት ባላንጣ ክለቦች ናቸው። ግን የሁለቱም ኢትዮጵያዊ ክለቦች ናቸው። ወንድማማቾች፣ አንድ ሰፈር ልጆች የሚደግፏቸው፣ የአንድ ሰፈር ልጆች አብረው የሚጫወቱባቸው ክለቦች ናቸው። ያው በ90 ደቂቃ ውስጥ ሜዳ ላይ እሳትና ጭድ ናቸው። ከ90 ደቂቃ በኋላ ያው ወንድማማቾች እንደሆኑ ነው ማስቡ። እኔ እንኳን ትዝ አይለኝም፣ ግን ሰዎች በሚነግሩኝ ሰዓት ላይ ለመጀመሪያ ጊዜ እኔን ያየህ ዕለት አቼኖ የሚለው ቃል ራሱ ዳይኖሰር መስሎ ደንግጠሃል አሉ። እና ለመጀመሪያ ጊዜ ያየኸኝ የት ነው? እንዴትስ በምን አይን ነው ያየኸኝ? ምንም የሚያስደነግጥ ነገር የለው። የሚያየው ሰው ልጅ ነው። አየኝ፣ አየሁት፣ ያው ተያየን። አንተስ ምን ተሰማ? እኔ በህይወቴ ለመጀመሪያ ጊዜ ያየኸው ጊዜ ያው የባላንጣይ ክለብ ደጋፊ በመሆንክ ትንሽ የመቆጣት ስሜት ተሰምቶ ነበር። በኋላ ግን ካንተ ጋር ያለኝ ግንኙነት እየከረረና እየጠበቀ ሲመጣ ወንድማማችነታችን አዳነ በጣም ጥሩ ልጅ እንደሆንክ ሳቅ በጣም ደስታን የተሰማኝ ደስ ብሎኛል። አዴ መቼስ ጓደኛዬ ነህ። ያንተን ህይወት ለመለወጥ ማላረገው ጥረት የለም። ከፍተኛ ክፍያ አስከፍዬ ከኔ ጋር የኔ አጋር ሆነ ከኔ ጋር ብታስጨፍር። እኔ ሲጀመር ህዝብ ገንዘቤ ነው። ለኔ የምንም እኔ ለምን ኮንቲነር ሙሉ ብር ብታቀርብ ሚስማርን ጥዬ የትም ወዴትም ልገባ አልችልም። ዋና ማናው ዋና ማናው ዋንታ ቆራው ዋና ማናው
ማራ ማራ ዋው ዋጭ